IHMS. ሰላም ጤና ይስጥልኝ። እንደምን ከርማችኋል? ለረጅም ጊዜ ድምጼን አጥፍቼ ቆይቻለሁ። ሀገራችን የገባችበትን የጦር አረንቋ እስኪቋጭ መረጃዎቹን ስቋምት ቆይቼ ዛሬ የብዕሬን ላድማ ብቅ ብያለሁ። ሀገራችን ኢትዮጵያ አሁን ያለችበትን ጦርነት ውስጥ ከገባች ይኸው ዓመት አለፋት። ይህ የጦር ምዕራፍ በየክፍለ ዘመኑ በዘመናት አንጓ እርስ በእርስ እየታገልን ለውጥና አዲስ ገጾችም በትውልዶች መካከል እያነበብን እንገኛለን። የኢትዮጵያ የሥርዓት መቅደሶች በር እየተመለከትን አሁን ወዳለንበት ሸርተት እንበል። በዚህም መሰረት መሳፍንቱ አገዛዝ ለኢትዮጵያ አልበጅ ሲል ዘውዳዊ የዙፋን ደረጃው ላይ ወጣን። እሱም በብዙ ውጣ ውረድ ውስጥ አገሪቱን ተሸክሞ 20ኛው ክፍለ ዘመን የደረሰው የዘውድ ሥርዓት ዓለም ላይ እየተፈጠረ ከመጣው አዲስ አይዲዮሎጂ ጋር ራሱን አስታርቆ መሄድ ስላልቻለ አገር አንቀጥቅጥ ለሆነ የለውጥ ማዕበል በሩን ለመክፈት ተገደደ። አዲስ ሥርዓት ይመጣል፣ እውነትንና መብትን ከተቀመጠበት ጉልላት አውርዶ በእጃችን ያኖራል ያልነው የሽግግር መንግስት ወታደራዊ ሆኖ አረፈው። ይህም የራሱ ርዕዮተ ዓለም በእሳተ ጎመራው ሰዶም እሳት የታፈሰ ፓርቲ መስርቶ አገር ያምስ ጀመር። ከለውጥ ኃይሉ በዋናነት ኢሃፓ እምነቱ ወደ አይዲዮሎጂ ደረጃ ያደገ ስለነበር እመራበታለሁ ያለውን የኮሚኒስት ርዕዮተ ዓለም መሬት ላይ ለማውረድ እንደ ስታሊን ሁሉ በሚሊዮን የሚቆጠር ዜጋ መግደል ካለበት ይህንን ለማድረግ የሚያስችል በቂ ምክንያትና የመንፈስ ዝግጁነት እንዳለው በማመን ለ17 ዓመታት ኢትዮጵያን በደም አራሳት። ይህን አረንቋ በህዝባዊ ትግል ታሪኩን አጋምሰን ሌላ ርዕዮተ ዓለምን ተቀላቀልን። ስላለፈው ታሪክ ማውራቱ ብዙም ባይደገፍ ነገን ለመገንባት ስለሚበጅ ካለፈው ስህተታችን ዛሬን የተሻለ ለማድረግ መጣሩ አይከፋም። በዚህ ታሪካችን ከታዘብናቸው መካከል ድል መቀማማት የኔነት ስሜት በሰፊው መታየቱ ዋነኛው ችግር ነበር። የሥርዓቱ አራማጅ እና ሥርዓት ጠል ህዝብ እና የትግል አካላት ገዢውን በጠላትነት በመፈረጅ የጋራ ጠላት መመስረት እንጂ ሁሉም የሚስማሙበት የጋራ ራዕይ እና ግብ አለመኖሩ የትግሉን የሥነ ልቦና ወይም ፓቶሎጂካል የሆነ ልዩነት በመንሰራፋቱ ውጤቱ የሰው ደም መፍሰስ እና የዜሮ ድምር ለመሆን መገደድን ፈጥሯል። አሁንም በተመሳሳይ መም ላይ መገኘታችን ሁኔታው ታሪክን እንዳይደግም ስጋት ሊፈጥር ይችል ይሆን? ይህን ጥያቄ ለአድማጮች ልተውና ስለተፈጠረው መከፋፈልና የጦርነቱ አጋፋሪዎች ጎራ መያዛቸው ጭድ ላይ እሳት ሆነና ነገሩ የጦርነቱን ፍትጊያ ማጦዙ በጋሃድ እየታየ ይገኛል። በዝሆን ጸብ ሳር ተጎዳ እንዳሉት ሌሎች በጦርነቱ ጭስ መታፈናቸው እየታየ ነው። ሌላው ያለውን ያውቅ ይሆን ባይታወቅም የሰባ ሙክት ሾተል ይልሳል እንዲሉ ወደ ማቅና አዘቅቱ ወግነዋል። ካለንበት ስፍራ ሀረር እንደ ሀረሪዎች የጋራ መግባባት አንጻር ለዘመናት ማለትም ከአንድ ሺህ ዓመታት በላይ በየዓመተ ማግድ ጦር እየተሰበቀ ሲፋጭ ሲወቀጥ ሲረገጥ የኖረ ህዝብ ዘንድሮም ጦርነትን አይሻም። ይህ ማለት ተነክቶ አለመንካትን
ይደግፋል ማለት ዓለም ሆኖ ሊሰመርበት ይገባል። ከዚህ ጎን ለጎን በእያንዳንዱ ገድል እየተሳተፉ አገራዊ አሻራቸውን ማኖራቸው የማይካድ ሀቅ ነው። የሐረሪ ህዝብ ሰላምና ፍቅርን የሚሻ በይቅርባይነት የሚያምን ህዝብ ነው። ወንድም ወንድሙ ላይ ጦር ሲማዘዝ፣ ፍለጻውን ፈልጾ፣ ዘገር ከድጉ ጋር ሲታጠቅ የአንዱ አጋፋሪ መሆንን ወገኝተኝነትን ማየትም ጠላትን መሸሸግም አይሻም። አንዳንድ ግለሰቦች የራሳቸው አቋም የብሔሩ አቋም አርገው ለማቅረብ የሚሞክሩ የሐረሪን ህዝብ የማይወክሉ መሆኑ ሊታወቅ ይገባል። ለተቀማጭ ሰማይ ቅርብ ነውና በእሳት ማግ ከሚነደው ህዝብ ይልቅ እንደ እግር ኳስ ቁጭ ብሎ በቲቪ የሚመለከተውን እኛን አይወክለንም፣ እኛን አይገልጸንም። የሚደረገው ጦርነት ከባዳ ጋር ሳይሆን የእርስ በርስ ፍጅት እና እልቂት የቀድሞን ስርዓትና ያሁኑ ለውጥ ስርዓት በሚያረገው ፍትጊያ ላይ ቆም ብሎ ማሰብ ሚዛናዊ ፍትህ መስጠቱ ይገባል። ነገር ግን የዳያስፖራ የአፍዘማቾች የሚወስዱት አቋም ኃላፊነቱን ለግል ማድረግ እንጂ ህዝባዊ ማድረጉ አግባብነት የለውም። ዛፍ በሌለበት እንቦጭ አድባር ይሆናልና ሐረሪዎች በሌሉበት ሀገር ሐረሪዎችን እንወክላለን ብሎ መዝረክረኩ አስፈላጊ አይመስለኝም። ጦርነቱን በመደገፍም ይሁን የትግሉ አካል ለመሆን ብሔራዊ እንጂ ብሔር ተኮር ሊያረጉት አይገባም። ስለዚህ የጦርነቱ አካል ለመሆን የሚያደርጉት ትግል ኢትዮጵያዊ መሆንን እንጂ ብሔርን መሰረት ያደረገ መሆን እንደሌለበት ይሰማኛልና ዲያስፖራ ሐረሪዎች የሀገር ፍቅር እንጂ የስርዓት አፍቃሪ ከመሆን መቆጠብ፣ ለሀገር የሚበጀውን ሰላም በማምጣት መታገሉ ይበጃል። በሌላ ጎኑም ቢሆን ዛፍ ላይ እንደበቀለ ቁልቋል የውጭ ጣልቃ ገብነትና ለአውሮፓውያኑ ፖለቲካ አገራችንን ማመቻቸቱን አጥብቀን ልናወግዝ እና ልንታገለው እንደሚገባ አያሻማም። ሐረሪዎች የተፈጠሩትን የታሪክ ተግዳሮቶች በታሪክነታቸው ተቀብሎ አገርን ኢትዮጵያዊነቱን የሚያከብር የአገር ፍቅር በልቡ የሸከፈ አንድነትን እና ፍቅርን መርህ አድርጎ የሚጓዝ ህዝብን ያለህበት ፖለቲካ ነው ማለቱ አስፈላጊ አይደለም። ምክንያቱም አገርን መውደድ ፖለቲካ አይደለምና። HMS.